Hey guys, ድጋሚ መጥቻለሁ በዚህ ቪዲዮ ደግሞ ምናየው እኔው ራሴ የከፈለኝ ማለት ነው በየአንድ ሰከንዱ በታምኑ ባታምኑም በየአንድ ሰከንድ ብቻ የሚከፍል ቀጥታ ኢንስታንትሊ ማለት ነው ወደ አካውንታችሁ የሚያስገባ የኦንላይን ስራ አሁን አሳያችኋለሁ እኔው ራሴ የከፈለኝ ነበር አሁን እሱ ራሱ እንዴት እንደሆነ እዚሁ ላይቭ ፕሩፍ ማለት ነው ወደ አካውንቱ ሲገባ አሳያችኋለሁ እንዴት ስራው መስራት እንደምችሉና የሰራችሁት ደግሞ ቀጥታ ወደ አካውንታችሁ ሲገባ እዚሁ ላይቭ ፕሩፍ የማሳያችሁ ይሆናል ኢን ከማሳየት በፊት ግን ለዩቲዩብ ቻናሌ ፕሊስ አዲስ ከሆናችሁ ሰብስክራይብ ማድረጋችሁና ሰብስክራይብ ስታደርጉ ደግሞ የደውል አመልክት ነክታችሁ ኦል ብታደርጉ በአንድ ቀን በሁለት ቀን በተከታታይ የሚለቀቁ ቪዲዮዎች እናንተ ጋር ይደርሳል እስከዛሬ ከሰራኋቸው የኦንላይን ስራዎች ደግሞ ይሄንን ፍለፍት የምታዩት ማለት ነው ለልጆችና አዋቂ የሚሆን ስራ በቀን 2000 ብር የሚሉት ፍለፍት የምታዩት ተምኔል ማለት ነው እሱን ገብታችሁ ብታዩት በጣም ይጠቅማችኋል ብዙ ብር የምትሰሩበት የኦንላይን ስራ ስለሆነ ይሄን ቪዲዮ ከመታዩ ስር ሊንኩን አስቀምጥላችኋለሁ ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ ገብታችሁ ብታዩት በጣም ያዋጣችኋል እስቲ በየአንድ ሰከንድ ወይም ደግሞ ደቂቃ ባልሞላ ገንዘብ የምናገኝበት የኦንላይን ስራ ምን እንደሆነ ለማየት አሁን ቀጥታ ወደ ቪዲዮ ያው ተመልካቾች እንግዲህ እንደምታዩት ማለት ነው በፎሴት ፔ ማለት ነው በየአንድ ሰከንዱ 0.003 ዶግ ኮይን ማለት ነው የተቀበልኩት አለ በጣም ቁጥር አይገልጾ በጣም ብዙ ነው ማለት ነው የተቀበልኩት እንደገና ደግሞ ላይት ኮይን ማለት ነው 45 ላይት ኮይኖች በጣም ብዙ የተቀበልኳቸው አለ ይሄው እዚህ ጋር ኔክስት ይያርኩ ያሳያችሁ ነው ኔክስት ኔክስት ይያላችሁ በጣም ብዙ ያሳዩ የተቀበልኩት አለ ማለት ነው በየአንድ ሰከንዱ ነው ቀጥታ ክሌም አረጋሉ ቀጥታ ወደዚህ ፎሴት ፔ አካውንት ይገባል ማለት ነውና ይሄ እንዴት እንደሆነ አሳያችኋለሁ ከዛ በፊት ግን የፎሴት ፔ አካውንት መክፈት አለብን ማለት ነው የዚህን ፎሴት ፔ አካውንት ለመክፈት ይሄን ሊንክ የታስቀምጥላችኋለሁ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ የቴሌግራም ቻናሌ ሊንክ ደግሞ ይሄን ቪዲዮ ከመታየው ስር ዲስክሪፕሽን ላይ ወይም ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ ከዛ በኋላ አሁን በማሳያችሁ ዌብሳይት ማለት ነው ገምዘቡን ትሰራላችሁ ከዛ በኋላ ወደዚህ ፎሴት ፔ ታስገባ አላችሁ ማለት ነው ሶ ምን እናረጋለን እዚች ጋር ማለት ነው ሳይን አፕ ሚላለ ሳይን አፕ ሚለውን ክሊክ እናረጋለን ሶ እዚህ ጋር ምን ይለኛል ማለት ነው ዩዘርኔም አስገባይላ ዩዘርኔምን አስገባይም ፓስዋርድ አልኩ ዝም ብዬ ኢሜል አስገባለኝ ኢሜልን ማስገባይ ድጋሚ አሁንም ኢሜልን አስገባለሁ ፓስወርድ ይላል ፓስወርድም ታስገባላችሁ ማለት ነው ወደታይ ዝቅ ትሉና አሁንም ከላይ አስገባችሁትን ፓስወርድ ከስር ታስገባላችሁ ከዛ አክሴፕት አምናት የሮቦት ምትላን ክሊክ እናረጋለን ከዛ እዚህ ጋር የሚመጡላችሁ የሚያዘው ማለት ነው እሱን ፎቶዎቹን እየነካካችሁ ቬሪፋይ ታረጉታላችሁ ከዛ እዚህ ጋር ሳይን አፕ ሚላለ ሳይን አፕ ምትላን አንዴ ክሊክ እናረጋለን ከዛ ወደ ኢሜይላችን እንሄድና ደግሞ ኮንፈርም እናረጋለን እዚህ ጋር ሪፍሬሽ ምልክቷን ክሊክ እናረጋለን ከዛም በኋላ እዚህ ጋር እንደምታዩት ፎሴት ፔ ማለት ነው ቬሪፊኬሽን ሊንክ ልኮልኛል እሱን አንዴ ክሊክ እናረጋለን ከዛ እዚህ ጋር ኮንፈርሜሽን ሊንኩን እሱን ማን ዳግመን ክሊክ እናረጋለን እሺ ጋይስ አሁን በሚገባ መልኩ ማለት ነው ቬሪፋይ አድርገናል አሁን በአዲስ ቅድም ዩዘርን የሚያስገባነውን እሱን እናስገባለን ከዛም በኋላ ፓስወርድም የሰጠነውን እሱን እናስገባለታለን ማለት ነው ከዛ አምናት የሮቦት ምትለዋል እሷን አንዴ ክሊክ እናረጋለን ከዛን ሳይን ኢን ከዛም በኋላ ማለት ነው ኮድ ደግሞ ልኩልናል ድጋሚ ማለት ነው ልክ በስልክ ቁጥራችን ኮድ እንደሚገባለን ድጋሚ ወደ ኢሜይላችን እንሄዳለን ያው ኮድ ተልኮልናል እሱን አንዴ ክሊክ እናረጋዋለን ከዛም በኋላ እዚህ ጋር ቁጥር አለ ማለት ነው እነኚህን ለደንነት ይብዬ ይሄን ቁጥር ሸፍኛለሁ ማለት ነው ይሄን ቁጥር ወስደን የት እናረጋለን ማለት ነው እዚህ ጋር ኮድ የሚለው ጋር ሄደን ፔስት እናረጋለን ከዛም በኋላ እዚህ ጋር ሎጊን ሚ ኢን ሚለውን እርሱን ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው ያው ቀጥታ ወደ ዳሽቦርዱ አስገብቶኛል ማለት ነው አሁን ተከፍቷል ማለት ነው የፎሴት ፔስ አሁን ምንድነው እናረጋው ቀጥታ ስራዎችን እየሰራን እዚህ ላይ ማጣራቀም ነው ማለት ነው ከዛም በኋላ ደግሞ ከፈለጋችሁ እዚህ ላይ አጣራቀማችሁትን ወደ ኮይን ቤዛችሁ ትራንስፈር ማድረግ ትችላላችሁ ማለት ነው ሶ ምን እናረጋለን አሁን ይሄኛውን ከፍተናል አሁን ምንድነው ኬት ነው በየአንድ ሰከንድ የምናገኛቸው ዌብሳይት ካላችሁ ይሄኛው አንድ አለ ማለት ነው ላይት ኩዊን ፎሴት አለ ማለት ነው እንደገና ደግሞ እዚህ ጋር ዶክ ፎሴት አለ ማለት ነው እዚህ ጋር በዶክ ኩዊን መሰለኝ የሚከፍለው ሰው ምን እናረጋለን ይሄን ማለት ነው ከሁለቱም ላይ መስራት እንችላለን አሁን ለምሳሌ ከመጀመሪያው ሊደላችሁና ከላይት ኩዊን እንስራ እስቲ ከላይት ኩዊን ይሄን ሊንኩን የላይት ኩዊንና እንደገና ደግሞ የዶክ ፎሴት ማለት ነው የላይት ፎሴትና የዶክ ፎሴትን ሊንካቸውን ይሄን ቪዲዮ ከመታየው ስር ቴሌግራም ላይ ለቅቄው የቴሌግራም ሊንክ ማለት ነው ይሄን ቪዲዮ ከመታየው ስር ዲስክሪፕሽን ላይና ኮሜንት ላይ አስቀምጣላችኋለሁ ማለት ነው ከዛ ሞሰር ትችላላችሁ ያው ሊንኮችን ቀጥታ ዳይሬክት ሊንኮችን ሳስቀምጥ ዩቲዩብ እንደ ስካም ሰለሚያው ቀጥታ ቪዲዮንም ሊያጠፋብኝ ስለሚችል እናንተ ከቴሌግራም ላይ ሞሰር ትችላላችሁ ማለት ነው ሶ ምን እናረጋለን አሁን እዚህ ጋር ላይት ኩዊን ፎሴት የሚለው አለ ወደ ታች አንዴ ዝቀነልና እዚህ ጋር ማለት ነው እዚህ ጋር እንደምታዩት ከ45 እስከ 5000 ሳቶሺ ማለት ነው በየ 0 ደቂቃ ነው የሚለው እንግዲህ ያው በየሰከንዱ ሞሰር ትችላላችሁ ይላል ነው ሶ ምን እናረጋለን እዚህ ጋር ፎሴት አካውንት የከፈትንበትን አድራሻ ማለት ነው እዚህ ጋር እናስገባለታለን ማለት ነው ከዛን አምናት የሮቦት ምትሏን እሷን ክሊክ እናረጋለን በቃ ይሄ ብቻ ነው ስራው በጣም የቀለለ ነው ከዚህ ጋር የሚያዘነ ማለት ነው ክሊክ ክሊክ እናረጋለታለን ከዛን ቬሪፋይ እንደምታዩት ቀጣ ቬሪፋይ ሆነ ማለት ነው ከዛ ጌት ሪዋርድ አሁን እየተሽከረከረ ነው ከዛ ሪፍሬሽ ያረጋግነው እስቲ ወርታችን እንሄዳለን ያው አሁን ሪፍሬሽ ያረጋግነው ማለት ነው እስቲ ወርታችን ዝቅ እንበል
ያ እዚህ ጋር እንደምታዩ ዙም አርጌ ላሳያችሁ በዚህቹ ሰከንድ ማለት ነው 45 ሳቶሺ ወደ ፎሴት ፔ አካውንት ማለት ነው ፎሴት ፔ አካውንት ገብቷል ማለት ነው ወደ ፎሴት ፔ ሲገባ ግን በሳቶሺ ሳይሆን የሚቆጥረው ያ በላይት ኮይን ነው የሚቆጥረው ማለት ነው ወደ ላይት ኮይን ተቀይሮ ይገባል ማለት ነው እና በጣም ደስ የሚል ነው እንግዲህ እንደምታዩት 45 ሳቶሺ ገብቷል መግባት አለ መግባቱን ደግሞ ሄደን ቼክ ማድረግ እንችላለን ሪሎድ ላርጎና ያው እንግዲህ ሪሎድ አደረኩት ፍለፍት እዚህ ጋር እንደምታዩት ማለት ነው ይሄው ላይት ኮይን 00 ነበሩ መጀመሪያ 45 ገብቷል ማለት ነው ወደ ታች አንዴ ዝቅ አድርጌም ላሳያችሁ እዚህ ጋር ያው እንደምታዩት ፕሮሰሲንግ ይያለን ያው ገባሁን ያው እንግዲህ እንደምታዩት best no timer faucets our queen የሚባለው ዌብሳይት ያው እንደምታዩት 45 ላይት ኮይን ገብቷል ማለት ነው ያው እንደምታዩት ዛሬ ላይ ነው እንትን ያልኩት ይሄን ቪዲዮ ሪካርድ ያረኩ ያለሁት ማለት ነው ድጋሚ ደግሞ እስቲ አሁንም ድጋሚ እናስልካለን ከዛ ምን እናረጋለን አሁንም ሪፍሬሽ እናረጋለን ይሄ ዌብሳይቱን ሪፍሬሽ እናረጋለን ከዛ ሪሴንት ድጋሚ ደግሞ አሁንም 45 ላይት ኮይን ደግሞ ቀጥታ አሁንም ለማስገባት ነው ያ ወረታች አንዴ ዝቅ እንላለን ከዛ እቺ ቁጥር አለች ማለት ነው 120 ሆናል ድጋሚ አምናት የሮቦት ምትሏን አሁንም ካፕቻዎችን እየሰራ ማለት ነው ቀጥታ ማስገባት ነው ክሮስ ወልክ ይላማት ነው ይሄ መሻገሪያ መንገዶች ነው የሚለው እሱን ዜብራውን ክሊክ ክሊክ ካረገን በኋላ ቬሪፋይ እናረጋለን ኦኬ አሁንም ድጋሚ እያሬ ነው እሺ ተራራዎችን ይሄው ማውንቴኖቹን አረኩኝ ቬሪፋይ አደረኩለት ከዛ ጌት ሪዋርድ ሚሎን ድጋሚ እናቀዋለን እንደዚህ ወደ ሌላ ታብ እንደዚህ ሲወስዳችሁ ምናም ነገር ክሎዝ አርጉት ቀጣዩን ታብ ማለት ነው ከዛ እንደምታዩት አሁን ሪፍሬሽ ያረጋው ነው እስቲ ወርታች አንዴ ዝቅ ብለና ያለን ይሄው እንደምታዩት አሁንም 45 ሳቶሺ ገብቶልሃል ይያሌ ነው ቀጥታ ወደ አካውንቴ ደግመን እስቲ አሁንም ወደዚህ ነድና ሪፍሬሽ እናረጋለን ያው መጀመሪያ 45 ነው እዚህ ጋር እንደምታዩት እስቲ ሪፍሬሽ ያረጋው ነው ሁለተኛውን መግባትና ለመግባቱን በዛው ቼክ እናረጋለን ያው እንግዲህ እንደምታዩት ማለት ነው ሁለት እዚህ ጋር ፔአውት ሪሲቭድ ይላማ ነው መጀመሪያና አሁን ሁለት ሆኖ ማለት ነው ያው እዚህ ጋር ከታችም እንደምታዩት ማለት ነው ሪሲቭድ ፍሮም ብሎ ከታች በሚዘረዘረው 45 የመጀመሪያው ቀድም መጀመሪያ የነበረው ይሄ ነው ሁለተኛውን የገባው ደግሞ ይሄው እዚህ ጋር እንደምታዩት ነው ቀኑንም እንደምታዩት ዛሬ 1 ኦክቶበር ነው ይሄን ቪዲዮ ሪካርድ ያደረኩ ያለሁት ስለሆነ የሚሰራ ትክክለኛ ነው ማለት ነው እንደምታዩት እንደዚህ ገብቶልኛል አሁን ደግሞ እሺ በዶግ ኮይን ደግሞ በዶግ ፎሴት ደግሞ በዚህኛው ደግሞ ሶሪ በዚህኛው ማለት ነው በዶክ ፎሴት ደግሞ በዚህም ደግሞ እንዴት አርገን እንደምንቀበል አሳያችኋለሁ ያው ተመሳሳይ ነው አሁን ወደ ታይ ዝቅነልና ማለት ነው ኢሜይላችንን እናስገባለታለን ሶሪ እንደዚህ በአዲስ ታብ ማስተዋቂያ ሲከፍት እሱን ክሎዝ ታረጉትና አሁንም ኢሜይልን አስገባውኝ አምናት የሮቦት ብዬ ክሊክ አረጋለሁ አሁን ደግሞ ቀድም በላይት ኮይን ነበር አሁን ደግሞ በምድር የሚገባልን በዶክ ኮይን ደግሞ ይገባልና ማለት ነው ከዛም በኋላ ጌት ሪዋርድ ሚለውን እሱን ክሊክ እናረጋለን እሺ አሁን ቀጥታ ወደ ታች ዝቅና አረጋውና ያው እዚህ ጋር እንደምታዩት ማለት ነው 0.003 ዶክ ዶክ ማለት ነው ተልኮላል ወደ ፎሴት አካውንት ይያሌ ነው ማለት ነው በጣም ደስ ይላል በዚህቹ ቅጽበት ማለት ነው በ0 ሚኒት ነው የሚለው በአንድ ሰከንድ ውስጥ ማለት ነው ከዛም በኋላ አሁንም ይሄንን ደግሞ ከፈለጋችሁ ቼክ ማድረግ እንችላለን ሪፍሬሽ አርገነው ነገር ግን እናንተ ዝም ብላችሁ አንድ ባንድ ሪፍሬሽ ያረጋችሁ ከመታዩ እዚሁ ላይ ማለት ነው አንድ ይጣርቀምቀም አርጋችሁ ብሰሩ ከዛም በኋላ አንደኛችሁ ሪፍሬሽ ያረጋችሁ ማየት ትችላላችሁ ነገር ግን ይሄ ይሰራ ላይሰራ የሚለውን ነገር ላይቭ ፕሩቭ ለማሳየት ያክል እዚሁ ጋር እናያለን እዚህ ጋር ያው ከፍለፊት እንደምታዩት 0.003 ከዛም በኋላ 00 ኮሃላሉ ዶክዊን ገብቶልኛል ማለት ነው ሶስተኛ ፔመንት እዚሁ በዚህቹ ማለት ነው ገብቶልኛል ከዛም ማለት ነው ይሄንን እንደዚህ ያረግ መስራት ትችላላችሁ ሌላው ደግሞ እዚህ ጋር ትሪክ ላሳያችሁ ምፈልገው ደግሞ በጣም ብዙ መስራት ከፈለጋችሁ እዚህ ጋር ሼር ኤንድ አርን 30% ሚላል ማለት ነው እሱን አንዴ ክሊክ ታረጋላችሁ ከዛም በኋላ ይሄ ምንድነው ማለት ነው ሼር መታረጉት ማለት ነው እዚህ ወርታች አንዴ ዝቀብየ ማለት ነው እዚህ ጋር እንደምታዩት በዚህች ቦክስ ውስጥ ማለት ነው ሊንክ አስቀምጦልኛል ማለት ነው በዚች ቦክስ ውስጥ ሊንክ አስቀምጦልኛል ይሄንን ሊንክ ኮፒ አድርጌ ለሰዎች ለእናንተ አሁን ለምሳሌ እናንተ በእኔ ሊንክ በዚህ ሊንክ ብትገቡ እኔ ማለት ነው 30% ኮሚሽን አገኛለሁ ማለት ነው እናንተም ደግሞ እንደዛው ሳንቲም ትሰራላችሁ ማለት ነው ያው በሪፈራል ሲገባ ከኖርማል ከሚገኘው ሳንቲም የበለጠ እንደሚሆንላችሁ የምታውቁት ነገር ነው ሶ ሪፈራል ያረጋ ሼር ያረጋችሁ ማለት ነው መስራት ትችላላችሁ ማለት ነው እዚህ ጋር ደግሞ ሌላው ደግሞ ላሳያችሁም ፈልገው እዚሁ ፎሴት ፔ ላይ ደግሞ እንዴት ደግሞ ከዚሁ ከሌላ ዌብሳይት ላይ ሳንል እዚሁ ላይ ደግሞ እንዴት መስራት እንችላለን ካላችሁ እዚች ጋር አርን መትላለች አርን መትሏን እሷን አንዴ ክሊክ እናረጋለን ከዛም በኋላ እዚህ ጋር ሰርቪዎች ምናምን አሉ እኔ ግን ማሳያችሁ ቀለል ያለው ፔር ቱ ክሊክ ሚላለ ማለት ነው እሱን አንዴ ክሊክ እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ማለት ነው እዚህ ጋር
ብዙ አይነት ማስታወቂያዎች አሉ ማለት ነው። በየሰዓቱ በየአንዳንድ ሰዓት ወይ በየሁለት ሰዓት እየተመላለሳችሁ ማለት ነው እነዚህ ማስታወቂያዎች ልክ አይታችሁ ስጨርሱ ከሰዓታቶች በኋላ ደግሞ መታችሁ ማየት ትችላላችሁ ማለት ነው። ሶ ምን እናረጋን እዚህ ጋር እንደምትዩት ማለት ነው ይሄን ማስታወቂያ ስላየው ማለት ነው 2000 ይሰጠኛ ማለት ነው። ይሄን ሳይ ደግሞ 1000 2000 እንደዛ የተለያየው አሉ ማለት ነው። ምን በማድረግ ነው በ7 ሰከንድ ውስጥ ማለት ነው ይሄ ሳንቲም እናገኘው። ሶ ምን እናረጋን እዚህ ጋር የመጀመሪያው ማለት ነው visit ad for 2000 ሚሊዮን እርሱን አንዴ ክሊክ እናረጋለን። ያውላችሁ ተመልካቾች እንግዲህ ለመቴዎስ እዚህ ጋር ሰከንድ እየቆጠረ ነው። ልክ እቺ ሰከንዷ እንዳለቀች የካፕቻ ምልክት ይመጣልኛ ማለት ነው። ያው እዚህ ጋር አምናት የሮቦት ምትሏል እርሷን አንዴ ክሊክ እናረጋለን። ከዚህ ጋር ቦቲ ላማት ነው ጀልባ ነገሮችን እነሱን ክሊክ ክሊክ እናረጋለን። ከዛም በኋላ እዚህ ጋር ኔክስት፣ ከዛ ደግመን አሁንም እነሱን ክሊክ እናረጋለን። ከዛም ቬሪፋይ፣ ከዛ ጌትስ ክሬዲት ሚለውን እርሷን አንዴ ክሊክ እናረጋለን። እንደምትያዩት ያው እዚህ ጋር እንደምትያዩት 0.00 ብሎ 2 ቢትኮይን ማለት ነው ወደ አካውንቴ ወደዚህ ፎሲት ገብቷል ማለት ነው። እንዲህ ያደረጋችሁ ሌሎችንም ማለት ነው በየ77 ሰከንድ ማለት ነው ማስተውቂያዎችን ከዚህ ፎሲት አካውንት ላይ ማስቆናችሁ ማስተውቂያዎችን እያያያችሁ ማጣራቀም ትችላላችሁ ሳንቲሞችን ማለት ነው። ያው እዚህ ጋር እንደምትያዩት 7 ሰከንድ ነው። ልክ ይሄ ሰከንዱ ማለት ነው 0 ሆኖ ሲያልቅ ይጨመርልናል ማለት ነው። ያው እዚህ ጋር እንደምትያዩት 3 2 1 0 ከዛም በኋላ እዚህ ጋር ጌት ክሬዲት ከማለታችሁ በፊት እዚህ ጋር አይ አም ሂዩማን ሚለውን እሱን ክሊክ እናረጋለን። ከዛን ጌት ክሬዲት ሚለውን እዛው ክሊክ እናረጋለን። ሎድ ያረጋን ያው እንደምትዩ 00 ብሎ 1 ቢትኮይን ገብቶልኛ ማለት ነው ወደዚህ ፎሴት ፔ ማለት ነው። እና በዚቹ ማለት ነው በዚች ሰከንድ ውስጥ ብቻ እንዲ ያደረገን ሳንቲም ማጣራቀም እንችላለን ማለት ነው። ከዛ በደንብ ብዙ ሳንቲም ሲኖረን ወደ ትራንስፈር እናረጋለን፣ ወደ ኮይን ቤስ፣ ወደ ኢቴሪየም፣ ወደ ፈለጋችሁት ቦታ ዊዝድሮ ማድረግ ትችላላችሁ ማለት ነው። እና በጣም ደስ የሚል ነው። እንዲሁም ደግሞ ከዚሁ ከፎሴት ፔ ላይ ማለት ነው ብዙ ብር መስራት ከፈለጋችሁ ደግሞ እዚህ ጋር አፍሌት ሚላለ ማለት ነው። አፍሌት ምትሏን እርሷን አንዴ ክሊክ እናረጋለን። ከዛም በኋላ እዚህ ጋር መመሪያዎቹን ማየት ትችላላችሁ። ለአንድ ሰው በሪፈራል ሊንክ ሲገባላችሁ የምታገኙትን ኮሚሽን ምናምን እዚህ ጋር ገብታችሁ ማንበብ ትችላላችሁ። ግን እዚህ ጋር አሁን ሊንካችሁን ከዚህ ጋር ማግኘት ትችላላችሁ። ይህንን ጀስት ክሊክ ስታደርጉ እዚህ ጋር ኮፒ ይሆናል ማለት ነው። ከዛም በኋላ ለጓደኞቻችሁ ይህንን ለካችሁ ሊንኩን ትልካላችሁ። እነሱ ተመዝግበው ብር መስራት ሲጀምሩ እናንተም ሳንቲም ታገኛላችሁ ማለት ነው። እነሱ ከሚያገኙት ላይ 50% ወይ ደግሞ እዚህ ጋር በጠቀሰው ፐርሰንት ማለት ነው እናንተ ገንዘብ ታገኛላችሁ። አይሆፕ የዛሬው ትምህርት እንደጠቀማችሁ ተስፋ አረጋለሁ። ልክ እንደዚሁ እንደ ዛሬው ስራ ደግሞ ማየት ማመን ነው። ብሩን በአካውንቴ በአንድ ሰከንድ ተቀበልኩ ብዬ እዚህ ጋር ፊት ለፊት የምታዩት ቪዲዮ ማለት ነው እሱንም ገብታችሁ ማየት ትችላላችሁ። በፍጥነት ልክ እንደዚሁ ገንዘብ የምትቀበሉበት ነው። ከእኔ ደግሞ ከኦንላይን ስራዎች የትኛው ይመቻል ካላችሁኝ ለልጆችና አዋቂ የሚሆን ስራ በቀን 2000 ብር የሚለው እሱን ቪዲዮ ብታዩት በጣም ያዋጣቸዋል። በጣም ቀላል የሆነ ስራ ነው። ገብታችሁ ማየት ትችላላችሁ። የዛሬው ትምህርት ይህን ይመስላል ማለት ነው። ፕሊዝ ሰብስክራይብ ያላደርጋችሁ እስካሁን ድረስ ሰብስክራይብ ያደርጋችሁ ደውሎ አናታችሁ ኦል ብታደርጉ ሁሉ ጊዜ እንደዚሁ በአንድ ቀን በሁለት ቀን ልዩነት የመለቃችሁ ቪዲዮዎች እናንተ ጋር ይደርሳል ማለት ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።